إثيوبيا عند تورنت قجت النادر كبالو تلا يوتش جروش بتفتنم بتلا يوزر فوش لاجن وتتمس مزجم متشالون يا بلس اجنا بارتي سراسوس امي كوميتي ابال اتوت لاون كبدي جلس الو لابن نتم بجبرنا وزر فيت سروس روشن يانس الو بجبرنا يا سبيل مرت بمتنم بعينتم بمرت همانتم كفتني لو تمتوال كفل لاغوت اكوايا توسنه وسنت بنورم هي ينورال ولا فيتم يكتلال كن تشجر است اونن يسراناچون سراوچ نملكت بجغو بتام تلك تمرت لي وسد يميچل مرتو نو بتلس اندو لا يايه نو اتكلتنا فرافري لاي بيتيوبيا است ياغاتمو كالو فتناوچ مكاكلم يليونت تركتن ماقنقن اندو مهونن يا بارتي سراسصامي كوميتي اباليا نسالو بزيم يليونت تركتن بمتاو يوندماماچنت ماسقدم لاي مسرات يگبالن بلوال የልዩነትን የሚቀነ የሚያቀነቅን ትርክትን በመተው በማጥፋት የወንድማማችነት የመደጋገፍ የመጠያየቅ የመተባበር ትርክት የበላይነት እንዲይዝ ማድረግ አለበት። ይሄን ለማድረግ ነው በእቅድ ዘን በህዝብ ለህዝብ መንግስት ለመንግስት መንግስታት የክልል መንግስታት እርስ በርስ የተገናኙ እንዲሰሩ ያደረግነው ልዩነቶች ቢኖሩ መዘለቅ አሁን የጸጥታ ስጋት አለ በየቦታው ጸጥታ ስጋት ነገም ይከተላል ግን ምንድነው እንዴት አድርገን ነው ማኔጅ ማድረግ የምንችለው እንዴት አድርገን ነው ለንቆጣጥር የምንችለው የሚለው ነገር የተጀመረው ስራ አለ ይሄን ህዝቡን ባለቤት አድርገን በደም ተሳታፊ አድርገን ስራዎችን ከሰራን ሊንቀይድ የሚያችል የሚያጓጓ ነገር አለ የሚያጋጥሙ ችግሮችን በውይይትና ምክክር መፍታት እንደሚገባም አቶ ጥላውን ከበደ ይገልጻሉ በተለያዩ ስራዎች መምርታማ ለመሆን መትጋት ይገባልም ብለዋል አገራዊ ሆኖ በገ መንግስቱ ላይ አሉ የሚባሉ ነገሮችን ቆጭ ብለን እናገር የሚሆነው ነገር እንደ ህዝብ ወስነን መሄድ አለብን ብለን ወደዛ መምጣት አለብንና በውይይት በምክክር በመነጋገር እንፈታቸዋለን ሶ ይሄንን አድርገን አንድ ደግሞ ሌላው በጣም ትልቁ የፈተና ሰው ይሰራ አይደለም ዴሊቨሪ ያደግን አይደለም ወጤታማ የሆነ ፍሬያማ የሆነ ስራ ሰው ይሰራ አይደለም ለዚህ ሰው መስራት ባለንበት ውጥታ መስራ መስራት አለብን የቤተ መልካች ሆነ ልብን የምንተች ሳንሆን የምንሰለም ሆነ አለብን ሶ ይሄን ውጥታ ለመሆን ደግሞ ሁላችንም በተሰማራንበት እንስራ መፍቴው መስራት ነው መትጋት ነው መልፋት ነው ጸጋዎችን እንመልከት ሌላኛው ፈተና በእጃችን ምን አለ የሚለውን እንመለከት ይምጣልኝ ነው እንጂ አለኝ አይልም ሰው ሶ ጸጋ አለ መረቱ ውሃው ጉልበቱ ጸጋ ነው ይሄን እንዴት አድርገን እንጠቀም ብሎ ነገር ላይ አናይም አይናችን ሌላ ቦታ ነው የሚያየው ስለዚህ ጸጋዎቻችን አማጠን እንጠቀም ይሄን እንጠቀም ከቻል በእጃችን ባለ ሀብት ኢትዮጵያን ለንቀይራት እንችላለን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በቅርቡ ስብሰባውን በማድረግ በአመቱ የነበሩ ስኬቶችና ፈተናዎች ላይ በመወያየት አቅጣጫ ማስቀመጡም ይታወሳል